ሰብስክራይብ ስላደረጋችሁ ብቻ ለአንድ ሰው 500,000 ብር ልንሸልም ነው። ፀሐዩም ከባድ ነው፣ ሽልማቱም ከባድ ነው። ኑ ተከተሉኝ፣ ሲሸለምን አሳያችሁ። 500,000 ብር ለመሸለም ዝግጁ ናችሁ? ለእናንተ የምንጀምረው በ10,000 ብር ነው። ቀላል ህግ ነው። አንድ እጃችሁን ብቻ መስታወቱ ላይ አስቀምጡ። ከአራታችሁ እስከ መጨረሻው እጁን መስታወቱ ላይ ያቆየው 10,000 ብር ይወስዳል። 3 2 1 ጀምሩ። አራቱም እጃቸውን መስታወቱ ላይ አድርገዋል። ማን ነው ቀድሞ እንግዲህ ከመስታወቱ እጁን የሚለቀው የሚለውን እናያለን። ሶስቱም ለቀው የመጨረሻው ሳይለቅ የቆየው ሰው 10,000 ብር ወደ ቤቱ ይዞ ይሄዳል። ይሄ ውድድር መስፈርቱ ሰብስክራይብ ማድረግ ብቻ ነው። እሺ ነው መግሪ ምታሸንፍ ይመስልሻል? መስለኛል። ሰላም፣ እኔ ነኝ ወላው ነው እንጂ። አዎ በጣም ሊዲያ ስትታይ ብዙም 10,000 ብሩ ያጓጓሽ አትመስል። አረ ምን እንደምታረግበት መጀመሪያ ነው 10,000 ብር ያብዛችኋለሁ። እስቲ የማህደር ደጋፊዎች ድምጻችሁን አሰሙ። እስቲ የሊዲያ ደጋፊዎች ድምጻችሁን አሰሙ። እስቲ የሰላም ደጋፊዎች፣ እስቲ የመቅዲ ደጋፊዎች እጃችሁን እስቲ በጥንቃቄ ነው የማየው፣ ዲቴል ነው የማየው። በጣም ጥሩ ተመልካቾቻችን፣ አሁን የመጀመሪያውን ፈተና እናጋፍጣቸዋለን። እሺ እናንተ ስትመጡ እንደዚህ አይነት ፈተና የለም፣ ቀላል ነው። እናንተ እነሱ ወጣቶች ናቸው ብዬ ነው። እያየን እንጨምራለን። አንዱ ልመጡት ነው። እያየን እንጨምራለን። አይዟችሁ። ዶንኪ ቲዩብ ስንት ሰብስክራይበር እንዳሉ ታውቂያለሽ? 1.3 1,330,000 1,300,000 ስንት ሰው ሰብስክራይብ አስደርገሻል እስከ ዛሬ ድረስ ዶንኪ ቲዩብ? 10 ሰው ብቻ ሊያዝሽ? አረ ነፍ እኔ አራት በቁጥር እርግጠኛ መሆን አልችልም። እንዴት ከብዛታቸው የተነሳ ሙሉ ቤተሰብ? አዎ አድርጓል። ሁለት ናችሁ ቤት ውስጥ? አረ አይደለም። 500,000 ብር ማግኘት ትፈልጋለህ? ዶንኪ ቲዩብን ብዙ ሰው ሰብስክራይብ እንዲያደርግ አስደርግና ስክሪንሻት አድርገህ ቴሌግራም ላይ ላክልን። እንዲህ አይነት ቀላል ውድድር ተወዳድረህ ትሸለማለህ። ደንብና ሁኔታዎች ተፈጻሚነት አላቸው። ዶንኪ ቲዩብ በ2015 10,000,000 ሰብስክራይበር ይገባል። ከያዙ 10 ደቂቃ ሆኗቸዋል። አይናችሁን ጨፍኑ በያላችሁበት። መግለጥ ከመልቀቅ እኩል ነው። እሺ አሁን መግለጥ ትችላላችሁ አይናችሁን። ምንም ወፍ የለም ማለት። ሴት ልጅ ፀጉሯን ተተኩሳ እንኳንስ ውሃ ተደፍቶባት ዝናብ እንኳን ጠብሽ እንዴት ነው የምትሮጠው? አትሮጡም እንዴ? ምንም ንቅንቅ የለም። አይ ብሩ አስፈልጓቸዋል ማለት ነው። ሁለተኛው ቻሌንጅ እየከበደ ነው የሚሄደው። ከያዙ እንግዲህ 16 ደቂቃ ሆኗል። ልክ 20 ደቂቃ ሲሞላ የእንክብካቤ ሰዓት ነው። እንክብካቤ እናደርግላቸዋለን። ይቅር እንክብካቤ። ምን ነው አስጠላሁሽ? እንክብካቤ ምቾት አላማ ነው ያስረሳል። ቶሎ ውድድሩ ያልሻላል አይደል? ቶሎ ልቀቁ አንዳችሁ። በወር በአሁኑ ሰዓት ዶንኪ ቲዩብ 20,000,000 ቪው አለ። ነገር ግን 60% ተመልካቾች ሰብስክራይብ ሳያደርጉ ነው የሚያዩት። ስለዚህ ወደ ዶንኪ ቲዩብ ሰርች አድርጋችሁ ስትገቡ ልክ እዚህ ስክሪኑ ላይ እንደምታዩት ሰብስክራይብ የምትሏ በቀይ ከሆነ የተጻፈችው ሰብስክራይብ አላረጋችሁ ማለት ነው። ንኳት። አሁን ልክ እንደዚህ ስትነኳት ቀለሟ ሲቀየር ሰብስክራይብ አድርጋችኋል ማለት ነው የሚሆነው። 20 ደቂቃ ምንድን ያለ ሻይ ቡና ስታችኋለን። እውነቱን ለመናገር መቅዲ ምንም አይደግም፣ ይደግማል። ግን ለማሸነፍ እንተጋለን። ጽናት የሚባል ነገር አለ። ቻሌንጂንግ ዘ ላይፍ ኢዝ ጉድ ናይስ። እንክብካቤ ሰዓት ደርሷል። እንኳን ደስ አላችሁ። አሁን እንክብካቤው ይጀምራል። አንዳንድ ሙዝ ልጦ መብላት ነው አሁን ቀጣዩ ቻሌንጅ። በረዶውን በቃ ለመዳችሁትና ናቃችሁታ። ችግር ይለመዳል። አየህ፣ መጀመሪያ በጣም የሚቀዘቅዘው በጣም የሚሞቀው አዲስ የሚመስለው ችግር አንተ ጸንተ ስትቆም ይለመድና ትረሰዋለህ። ቀጣዩ እንግዲህ የምናቀርብላችሁ ቆሎ ነው። ቆሎውን መብላት ግዴታ ነው። ከባድ ሰው ነው ዛሬ የተሰበሰበው። 24 ደቂቃ ሆኗቸዋል ኦፊሻሊ እጃችሁን ካስቀመጣችሁ። ይህንን ውድድር ያየነው ከአሜሪካዊው ዝነኛና ቁጥር አንድ ዩቲዩበር ሚስተር ቢስት ነው።
$1,000,000 ነው የሸለመው። ከ24 ሰዓት በላይ ነው ሰዎቹ እጃቸውን እዛው ጋር አድርገው የቆዩት። እኛ ግን ባጭር ደቂቃ እንዲያልቅ የቻልነውን ሁሉ እናደርጋለን። እስከመጨረሻው አብራችሁን ቆዩ። የዛሬ አሸናፊ 10,000 ብር ይዞ ይሄዳል። እናንተ መታችሁ ከ10 እስከ 500,000 ብር ድረስ መሸለም ትችላላችሁ። ይሄን ለማድረግ ከእናንተ የሚጠበቀው ዶንኪ ቲዩብን ብዙ ሰው ሰብስክራይብ እንዲያደርገው አድርጋችሁ ቴሌግራም ላይ መላክ ብቻ ነው። ሙዙ እንዴት ነበረ? እሺ፣ አሁን ምንድን ነው የታሰበው? መብራት ስለመጣ መብራት እናጠፋለን። አሰባባሪ መብራት አጥፍተን በጨለማ አያዩኝም ብለው ከለቀቁኛ በማታ የሚቀርጽ ካሜራ አለን። አሁን ጣቶቻቸው መንቀሳቀስ ጀምረዋል። ባስር ሺህ ምን ታደርጊበታለሽ? ካሰነሽ እሱ ከራሴ ጋር ያወራሁት ወሬ አለ። ካሽ ብቻ ነው የሚቀረኝ። አንድ ሰዓት ቆማችኋል። በነገራችን በጣም የሚገርም ነው። አንድ ሰዓት ቆመዋል። አዲስ ቻሌንጅ ዘመተናል። ምንድን ነው ጀርባዬ ላይ ያለው? እስካሁን ምንም የለቀቀ ሰው የለም። ሌላም ቻሌንጅ አደረግንባቸው። ምንድን ነው ታምሩ? ምንድን ነው? እኔ እንግዲህ ምሳ በልቼ ጉዳይ ጋር ደርሼ እዚህ እስከምደርስ ድረስ የለቀቀ ሰው የለም። የሞት ሽረት እያደረጉ ነው። አንዱ እንኳን አይለቅም። 500,000 ነው እንዲያልኳቸው። አዲስ ቻሌንጅ ይዘን መተናል። ለ30 ደቂቃ ማለት ነው። ይህን ሳትለቁ በአንድ እግራችሁ መቆም። 1 2 3 ኦልሬዲ አንድ ደቂቃ ብቻ ነው የቀራቸው። 30 ደቂቃ ቻሌንጁን ሁሉም ሳደክሙ አሸንፈዋል ማለት ይቻላል። ለምን ሰላም እንባባለን? በርቺ በርቺ ታለም። ውድድሩ ከተጀመረ 2 ሰዓት ከ12 ደቂቃ ሆኗል። አሁን ደግሞ አዲስ ቻሌንጅ ይዘን እንመጣለን። ቻሌንጁ የሚሆነው ምንድን ነው? ውሃ አለ። እሱን ውሃ በአንድ እጃችሁ ይዘው መቆም ማለት ነው። ተጀምሯል አሁን። መልኬ በቃ በእውነት አልችልም። አቁመው። አይ አቁመው። አይ አቁመው። ይቅር ለቃለች። ሰላምዬ ሰላምዬ፣ በቃ እረፍቱና መጽናናቱን ይስጥሽ፣ ብርታቱን ይስጥሽ። አንድ ሰው እንግዲህ ወጥቷል። ይሄኛውን ማን የሚያሸንፍ ይመስልሻል? በጣም የሚገርም ፍክክር የታየበት አሁን አዝናኝ ነበር ቆይታችን ነው። ውሃ እነዚህ መያዝ በጣም ይከብዳል ለካ። 3 ደቂቃ ይቀራቸዋል። እንግዲህ 2,000 ብር ልስጣችሁ ተብለው አናቆምም ብለዋል። ውድድሩ በዚህ ይቀጥላል። 10 ሰከንዶች እየቀሩት ነው። 9 8 7 6 5 4 3 2 1 0 አለቀ። ሰላም ግን አሳዘነች። አንስታ ልትከራከር። አይ አቁመው። አይ አቁመው። ወይ ወየሽ፣ ምንድን ነው ጉዱ? 10 ሰዓት ካሆኑ አለም ሙጭጭ ነው። አሁንም የሚለቅ ካለ 3,000 ብር ሸልም። መግዲ 3,000 ብር ልሸልምሽ እና ውድድሩን አቋርጭ። እሺ ማሂ፣ ካቋረጥ ውድድሩ ሊዱ እና ማሂ ምን ብትሰጥ ደስ ይላል? ለቤተሰቦች ያው ውድ ስጦታ ነው የምሰጣቸው። ውድ ስጦታ ደግሞ ያው ውዱ ልጃቸው ነው። የልጅ ልጅ ስንት ሰው ሰብስክራይብ አስደርገሻል እስከዛሬ ድረስ ዶንኪ ቲዩብ? 10 ሰው ብቻ ሊያዝሽ? እኔ ምን ሆኜ ነው ቅድም 10 ያልኩት? 10 ሰው አይደለም ሰብስክራይብ ያስደረኩት፣ እኔ ማአት ሰው ነው። ውድድሩ ከጀመረ 4 ሰዓት ከ37 ደቂቃ ሆኖታል። አዲስ ቻሌንጅ ይዘን መተናል። ይህም ቻሌንጁ ምንድነው? በአንድ ጣታቸው እንደዚህ 30 ደቂቃ መቆየት ነው። ሊዲያ እኮ ጣቱ አልቆመም። እንደዚህ ነው ያስደገፈችው። እያያችሁት ነው ወይ? ፍራን በሆነ ሲስተም መቁረጥ አለባት። እዛው ባባ አለበት ማለት ነው። አነሳች አነሳች። አንስታ ቁጭ አድርጋለች። ካሜራ ላይ ቼክ አለ። አየህ፣ ሁለት ሰው ያው ጥለናል። እንግዲህ ሁለት ሰው ይቀረናል። አድረግናል። እስኪ
አንዱን ቻሌንጃችንን መቋቋም አቅቷት ሊዲያ ከውድድሩ ተሰናብታለች። ያው ሽንቴ መጣ፣ ሃይላንድ አምጡልኝ፣ ሽንቴ መጣ። እሺ አሁን ደግሞ 12 ሰዓት ሆኗል፣ ሁለት ተወዳዳሪዎች ብቻ ይቀሩናል። እችላለሁ የሚለውን ነገር ማሰብ ነው የምፈልገው። ከተጀመረ 6 ሰዓት ተኩልን አልፍ አሳልፏል። አሁን ከምሽቱ 1 ሰዓት ሆኗል። በቀር እንጂ መልአ አሁን ከምሽቱ 2 ሰዓት ሆኗል። That's what we do from Arba Mint. ያው መቼም የዓላማ ጽናታቸው በጣም የሚገርም ነው። ከቀኑ 6 ሰዓት ተኩል የተጀመረው ውድድር አሁን ከምሽቱ 2 ሰዓት ተኩል ነው። እኔ ከቢሮ ወጥቼ ጉዳይን ጨርሼ ማታ ወደ ቢሮ እስከምመለስበት ሰዓት ድረስ እስካሁን ድረስ ሁለቱ ተወዳዳሪዎች መቅደስና ማህደር ጸንተው ይዘዋል። ሳይለቁ ለመድረስ በፍጥነት ወደ ቢሮ እየሄድን ነው። ሳይለቁ ከደረስንባቸው መቼም ታሪካዊ ነው የሚሆነው። አንዳቸው ከሁለታቸው አሸንፈው ከደረስኩ ሽልማቱን ሰጣለሁ። ኒ እንዲህ አይነት ጽናት በፍጹም አልጠበቅኩም። አይቼም ሰምቼም አራቅም። ያው ጫልሟል እስካሁን ድረስ እጃቸው እንዳለ ነው። ሰላም እንዴት አመሻችሁ? ዋሳፍ እውነት ነው የነገር ነው ወይስ አሁን ያዛችሁት አርፋችሁ? ገና አሁንም ለውድድሩ እየተዘጋጀው ከምሽቱ 3 ሰዓት ይሆናል ቃል ሰማው። እንዴ መግነስ ቅድም ስትንቀጠቀጥ እዚህ ሲንቀጠቀጥ በቃ ልትለቅ ነው ሲባላል ነበር። በቂ ምክንያት ካገኘ ለካ የማይቻል ነገር የለም። ይሄ ግን አለ፣ ይሄ አለ። አሁን ነገ ነው ማረጋግጣው። ስካውን ጠብቅ ያለው ያበሻ ቀጠሮ ነው ብዬ ውድድር ጀምሩ እንጂ። እሺው ለሁለታችሁም አንድ መሰጣችሁ ዲል አለ። እኔ ያው መተኛቴ ነው ቤቴ እጂ እንቅልፋችሁ ወጥቷል። አሁን ለሁለታችሁም 2000 ብር ሰጣችኋለሁ። አሪፍ 12000 ብር ሆነልኝ ማለት ነው። ጭራሽ ቆይ ኢነርጂ ጨምራችሁ ተጠብቁኛላችሁ። ተመልካቾቻችን አሁን ከምሽቱ 3 ሰዓት ሆኗል። ይሄው ድድር ከተጀመረ 8 ሰዓት ሻርፕ ሞልቶታል። በጣም ጥሩ። በአንድ እጃችሁ ዋን ሃንድ ይዛላችሁ፣ በአንድ ጣታችሁ ጠረጴዛውን ይዛላችሁ። እንደዚህ ብሎ ሰው 8 ሰዓት ቆየ ነው። ይሄ እኮ የሚያስተምረው ተመልካቾቻችን ችግር ፈተና በህይወታችን ይመጣ ቻሌንጅ መጀመሪያ ነው የሚፈትነን የሚያስጨንቀን እንጂ ከለመድ ነው በኋላ እንደ ተራ ነገር እንቆጥረዋለን። ስቃይ ሁሉ ጊዜ አይቀጥልም። በአላማችን እንጽና ሚለውን ነው የሚያስተምረው። በዶንኪ ቲዩብ ስቱዲዮ ታሪክ ተመልካቾቻችን 8 ሰዓት የፈጀ ሾው ሲቀረጽ ይሄ ለመጀመሪያ ጊዜ ነው። ሽልማቱ 10000 ብር ነው። ውድድሩ የተጀመረው ከቀኑ 6 ሰዓት ተኩል ነው። አሁን የመጨረሻው አስገራሚና ፈታኝ ውድድር የምናደርግበት ሰዓት ደርሰናል። እጃቸውን ከዚያው ላይ ሳያነሱ ግራጃቸው ግማሽ ግማሽ ሊትር ውሃ ይዘው በአንድ ጣታቸው መስታወቱን ይዘው ይቆያሉ። በእውነት በአንድ ጣቱ ጸንቶ እስከ መጨረሻው የሚቆየው ሰው ማን ነው? መቅዲኮ ለሊትሩ ናትጂም ትደገፊበት። ብቸኛው ዲስኳሊፋይ የመደረጊያ መንገድ ጣት ከዚህ ላይ ማንሳት ነው የሚሆነው። ጀምሩ። በአንድ ጣት ጸንቶ መቆየት በጣም ከባድ ነው። ቅድም ሊዲያም ከዚህ ውድድር ውጭ ሆነችው በአንድ ጣቱ ውድድር ምክንያት ነው። በአንድ ጣት የመጨረሻዋን 30 ደቂቃ እየተጫወቱ ነው። በዚሁ ያልቃል ብዬ አስባለሁ ውድድሩ። ዋን ውሃብ ዋን ቺፕስ አዲስ ምርት ገበያውን ተቀላቅሏል። ዋን ቺፕስ እጅግ ዘመናዊ በሆነ አመራረት ሂደት የተመረተና ጣዕሙ እጅግ ከምላስ የማይጠፋ ማራኪ ጣዕም ያለው በማንኛውም ሰዓትና ቦታ ቀለል ያለ ስናክ ስትፈልጉ ዋን ቺፕስ ይሁን ምርጫችሁ። ዋን ውሃና ዋን ቺፕስ ይዞ አባህዋ ትሬዲንግ የዶንኪ ቲዩብ የዳይማንድ ደረጃ ስፖንሰር ሆኗል። ዋን ቺፕስ አለቀኩትም እንዴ እንደዚህ ዘረጋሁት? ያው በእንዲህ አቅጣጫ 8 ሰዓት ተኩል በአንድ እጃቸው ጠረጴዛ ይዘው የቆዩ በኢትዮጵያ የመጀመሪያዎቹ የሪከርድ ባለቤት ሆነዋል። እናመሰግናለን። ይሄን 26 ደቂቃ ጸንታችሁ ከቆያችሁ ሰርፕራይዝ አለኝ።
3 ሰዓት ተኩል ከምሽቱ ሊሆን 26 ደቂቃ ነው የቀረው። እሺ 25 እንበላ። 25 ደቂቃ ቀረው። እቺ 25 ደቂቃ ጸንተው ከቆሙ ሁለቱም ለሁለቱም 10000 ብር ሸልመን የሚድድር ዛሬና ቆመዋለን። ለካ የጭንቅሳት አይደል የሚባለው በዚህ ምክንያት ነው። የመጨረሻዎቹን 10 ደቂቃዎች ቀንሼላችኋለሁ። እሺ 40 ሰከንድ 8 ደቂቃ ከ40 ሰከንድ አሁን አሳዩኝ። 7 ደቂቃዎች ቻችን ምን ትላለህ? ውድድሩ እንዴት ነበር? ውድድር ለጀመር ሰን ነበር ያለቀው ግን ቢሆን ማሻለም። ዶንኪ ቲዩብን ሰብስክራይብ አድርገው መተው ይሄን ውድድር በትልቁ እንድታሸንፉ ጋብዛለሁ። በጣም ደስ ይል ነበር። እውነት እውነት ይሄ ትሽ እንዴ ነው አላሁ? ይሄኛው ነው የሌለው ይሄኛው ነው አይደል? እሺ እንደው ሰብስክራይብ ያስደረጉ ብዙ ሰብስክራይበር አግኝተው እዚህ ቢመጡ ሰዎች እስከ 500 ሺህ ብር ድረስ እዚህ ጋር በሚታዩ ውድድር ይሸለማሉ። ምን ትመክሪያቸዋለሽ? ካንቺ ድምጽ ለዓላማችሁ የሚከፈለውን ዋጋ ሁሉ እንድትከፍሉ ወራ ላይ አስተምሩ። እጥፍታችሁ ሰብስክራይብ አድርጉ አስደርጉ ኑና ይሄንን ጌም ተጫውታችሁ ከ10 ሺህ እስከ 500 ሺህ ብር ድረስ ይዛችሁ ትሄዳላችሁ። ደው